በመጀመሪያ ደረጃ አደራ ይሄንን ፕሮግራም ይሄንን ቪዲዮ ሁላችሁም እንድታዳምጡት እንድትሰሙ ተፈልጋለሁ። ይሄን የራሳችሁ ነው ለሁላችሁም የሚጠቅም እጅግ እጅግ በጣም ለሁላችሁም የሚጠቅም ነው ይሄንን ፕሮግራም አደራ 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 ሁላችሁም የሐኪም ባለሙያዎች ራስዎ ሳትቀሩ ይሄንን ፕሮግራም ማዳመጥ አለባችሁ ማለት ነው። ሁላችሁም ኢትዮጵያውያን የሆናችሁ በስደት ዓለምም ያላችሁ ኢትዮጵያ ውስጥም ያላችሁ ሁላችሁም በአጠቃላይ ይሄንን ቪዲዮ መስማትና ማዳመጥ ያለባችሁ ቪዲዮ ነው አደራ። ፈጣሪ ከዚህ አስከፊ በሽታ ሀገራችን ይታደግልን። ሰላም ፍቅር ለሀገራችን ኢትዮጵያ ለህዝቦቿ። ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮቲዩ ቤተሰቦች እንደምን አላችሁ? በእያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። እጅግ በጣም የሚገርም ነገር ነው የተላከልኝ። እንዴ ሰው የዚህን ያህል ጠንክሮ ከኮሮና በሽታ ጋር ፈጠጫ ከሱ ጋር ትግል ይገጥማል ነው ያልኩት። በቃ ማለት ነው ይሄንን ስሰማ ይሄንን ሳይ ማለት ነው ሁላችሁም ይገርማችኋል። ከልጅቷ ከራሷ አንደበት ይሄንን መልእክት በተለይ ስሰሙ ደግሞ እናንተ እውነት እንደዚህ አይነት ሰው አለ ትላላችሁ። ይሄን መልእክት ከራሷ አንደበት ነው የምንሰማው፣ ከራሷ አንደበት ነው የምንሰማው። በቀጥታ ከራሷ አንደበት አስደምጣችኋለሁ። ነገር ግን የሆነውን ነገር እስኪ መጀመሪያ ጠቅለል አድርጌ እናንተ እንትረዱት ያህል ለማስረዳት ያህል ጠቅለል አድርጌ የተወሰነ ነገር ልበልና ቀጥታ ይቺ ጠንካራ እህታችን ከራሷ አንደበት ወዳስተላለፈችው መልእክት እንሄዳለን ማለት ነው። እህታችን አሰሪዎቿ በኮሮና ቫይረስ ተጠቅተዋል። ልጅየው ሴትዮዋ መዳሟ ልጆቹ ህፃኑ ሳይቀር አሮጊቷ እሷ የምትዛት እሷ ተኬር የምታደርጋት እሷ የምትከባከባት አሮጊት ሞታለች። እንደዛም ሆኖ እንኳን አልተነገራትም። አሮጊቷ ከሞተች በኋላ ነው ራሳቸውን ጥንቃቄ እንዲያደርጉና በሙሉ ቤተሰቦች በኮሮና ቫይረስ እንደተያዙ የተነገራት ማለት ነው። ሌላ ቆርጦ እንኳን ጓደኛዋ አብረው አንድ ቤት ያሉት አልነገረቻትም። ይችኛዋ ሰምታ እንዳትናገር ይለሷ ከነገርሻት ቤቱን ለቃ ትጠፋለች ብለው ስላሰቡ አሰሪዎቿ እንዳትናገሪ ተብላ ይቺ ደግሞ ዝም ብላለች ሳትናገር ለዚች ማለት ነው። ይቺ እህታችን እንደዛ ብሎ አልፈራችም ማለት ነው። ይቺ ልጅ የሚገርመው ነገር የእሷን ጥንካሬ ማለት ነው። እኔ እንጃ እኔ በሆን በሰቀቀን ነበር የምሞተው ማለት ነው። እኔ እንጃ በቃ በሰዓቱ እኔን ከሷ ጋር ሳወዳድረው ኧረ የትና የት። ይቺ እህታችን እንግዲህ አሮጊቷ ሞታለች። ዳይፐር የምትቀይርላት የምታበላት የምታጠጣት የምታነሳት ሽንት ቤት የምትወስዳት የምታመጣት የምታስተኛት በአጠቃላይ ሁሉ ነገር ቅርርብ ያላት ይች እህታችን ናት። እንደዛ ብላ አሮጊቷ ከታመመች በኋላ ሞታለች። ባልየው መዳሟ ልጆቿ የልጆቿ ይሄ ህፃኑ ልጅ በአንድ ልጅ ብቻ ነው ድኖ የወጣ ማለት ነው። ያው እስከሚሆን ድረስ ግን ይች ልጅ አታውቅም። ለምን ደበቁኝ በማለት በቃ ተናድጃለሁ አለች። ስራ ራሱ አቁም ያለው አለች። ለምን ደበቁኝ? እንዴት ሞትም ቢሆን እኮ ገለውኛል፣ ሞትም ቢሆን እኮ አሳልፈው ሰጥተውኛል ብዬ በጣም ተናደድኳለች ይች ልጅ። ነገር ግን አሮጊቷ ከሞተች በኋላ ከተነገራት በኋላ ማለት ነው ሁሉም በበሽታው እንደተጠቁ ከተነገራት በኋላ ይች ልጅ ትመረመራለች። ተመርምራ ከበሽታው ነፃ ሆነች። ምንም በሽታ የለባትም እንዳለ ቤተሰቦቿ ተጠቅተው፣ ነገር ግን ይች ብቻ ሰራተኛ ኢትዮጵያዊቷ ሰራተኛ ብቻ አላዛትም በኮሮና ቫይረስ ማለት ነው። ማመን እስከሚከብድ ድረስ እንዴ ሁሉም ተጠቅተው አሮጊቷ ሞታ ይህ ሁሉ ሰው እንዳለ ተጠቅቶ እንዳለ ቤተሰቦቿ ማለት ነው ያለችባቸው ሰዎች አሰሪዎቿ፣ እንዴት ይች ልጅ በሽታው ሳይኖርባት ቀረ? የሚገርመው ነገር ወረቀቷን ካየች በኋላ ነፃ መሆኗን ካወቀች በኋላም እዘው ቤት ነው ያለች። አሁንም እዘው ቤት እዘው አሁንም አሰሪዎቿ እንዳለ ተይዘዋል። የዳነ ሰው የለም ከአንድ ልጅ በስተቀር። አሁንም እዘው ቤት ነው ያለች። እንዴ ድጋሚ ይዘኛል በሽታው አሁን ነፃ ብሆንም እንኳን በስተት አሁን ነፃ ብሆንም እንኳን በሽታው ሊይዘኝ ይችላል ብላ አልፈራችም። በእርግጥ ብዙ ጥንቃቄዎችን አደርጋለሁ አለች። ብዙ ጥንቃቄዎችን ጥንቃቄ የማደርገው ኮሮና በሽታ እንዳለባቸው አላወቅኩም፣ ሳላውቅ ነው ጥንቃቄ የማደርገው። ይሄን በሽታው ዱባይ ከገባ ከተባለ ጀምሮ ጥንቃቄ አደርጋለሁ አለች። ለዛ ብቻ ሳይሆን እጸየፋቸዋለሁ አለች። በቃ ሁለመና ነገራቸው ያስጠላኛል፣ ስለምጸየፋቸው ሁሌም ግላብ ለብሳለሁ አለች። ጭምብል ያፍ ጭምብል አደርጋለሁ። ያፍ ጭምብል የማደርገው በሽታው ገባ ከተባለ ጀምሮ እና አሮጊቷ ሽታዋ፣ ትንፋሿ፣ ሁለመና ነገሯ ሁሉ ነገር ስለሚተነፍገኝ ሁልጊዜም ያስታውከኛል አለች። ወደ ውስጥ እንዳይገባ ጥንቃቄ አደርጋለሁ አለች። ሁሌም ግን ያስታውከኛል አለች። እና ለዛ ነው ጥንቃቄ የማደርገው። ነገር ግን እኛ ሁላችንም በበሽታው ተጠቅተናል። አሮጊቷን በበሽታው ነው የሞተች ሲሉኝ በቃ በጣም ተናደድኳለች። ለምን ደበቁኝ ብዬ ነው የምትለው ጓደኛዋ። የሚገርመው ነገር ጓደኛዋ
በነሱ መኪና አንድ ጊዜ መጥቼ ነበር አለች። ጓደኛዋ ማለት ሌላ ቦታ ነው መሰረው ግን አሰሪዎቻቸው ይተዋወቃሉ እና በነሱ መኪና ብቻ ስለመጣው በሽታው እኮ እንዳለ እኮ ቤተሰቦቹ በበሽታው ተይዘዋል ብለው አሰሪዎቹ አሲነግሯት በቃ የዛን ጊዜ ሙሞት ነው መሰለኝ አለች። ራሴን አስር ጊዜ እንደዚህ ማለት ሙቀቴን እንትን ማለት እንደገና ደግሞ ትንሽ ባመመኝ ቁጥር በቃ ወይኔ መሞቴ ነው እያልኳለች ላችሁ። ይችህታችን ላንቺም ለጓደኞችም ለቤተሰቦችም አረጋግታ ከመታች በኋላ ነው በቃ አሁን ነው ተናገርኩታለች። እንዳለ በበሽታ ተጠቅተዋል አሰሪዎች የምሰራባቸው ሰዎች እንዳለ ሁላቸው ምናልባት አንድ ነገር ሆኖ እንኳን ችግር ቢፈጠር ፈጣሪ አይበለውና ብሞት እንኳን ያለው ነገር ይሄን ነው ብላ ለጓደኞቿም ለቤተሰቦቿም ላንቺም አሁን ነው ያስተላለፍኩት ነው የምትለው ይችህታችን ማለት ነው። እንግዲህ ከራሷ አንደበት ሙሉን ተሰማላችሁ። በጥያቄ አፈጠጥኳት። እነዚህ በሙሉ ሰዎች አሰሪዎቿ ተይዘው ህፃን ልጅ ሳይቀር አረጋግታው ሞታ እንዴት እሷ ቫይረሱ አልተገኘባትም አልኩኝ። ይሄንን ፕሮግራም የምታዩ የሐኪም ባለሙያዎች ካላችሁ ሐሳባችሁን ትለግሱ እንፈልጋለሁ። በርግጥ በተፈጥሯችን ደማችን በሽታ የመቆጣጠር አቅም ያለው ወይም ደግሞ በሽታ እንደይዘና ቴክር የሚያደርግ የያንዳንዳችንም ቢሆን የራሳችን ደም አለን ማለት ነው። አንዳንድ ሰው እንደዚህ አይነት ደም አለው። ለምሳሌ የደም እንግዲህ ኦ አለ ኤቢ አለ የመሳሰሉ ደሞች አሉ። በተወለ በበሽታ የሚጠቃና የማይጠቃለ እንዲሁም ደግሞ ፈጽሞ በሽታ የማይዘውም አለ። ይሄ እንዳለ አውቃለሁ። ነገር ግን የልጅቷ ነገር ይገርማል። አሁንም ቢሆን እንኳን እዛው ቤት ነው ያለችው። ተመርመራ እንኳን ኮሮና የለብሽም አንቺ የለብሽም ተብላ እንግዲህ ከሁሉም ቤተሰብ ካሉት እሷ ብቻ ሳትያዝ ስትቀር በቃ እስካሁን ፈጣሪ ተጠብቆኛል ካሁን ባላማ መጥፋት አለብኝ ማምለጥ አለብኝ ሳትል አሁንም ቢሆን አንተ ማለህ ትናንት የጠበከኝ አምላክ ፈጣሪ ዛሬም አንተ አለህ ብላ እዛው ቤት ቁጭ ብላለች። እንግዲህ ይሄ ነው የገረመኝ ማለት ነው። የልጅቷ ጥንካሬና ምን አይነት ልጅ ናት ብዬ ማለት ነው የገረመኝ። አሁን ቀጥታ እህታችን ከራሷ አንደበት ወደ አስተላለፈችው መልእክት እንሄዳለን። በቀጥታ ማንኛውም ሰው ቢሆን እምነት ሙስሊምም ሆነ ክርስቲያን እምነታችን ጠንካራ ነን ብዬ አምናለሁ። ትንሽ ድምጿ ቀዝቀዝ ያለ ነው። በቃ እኔ በእግዚአብሔር በሚያውቀው ስተኛም ስነሳም ሰላም አውለኝም ቸር አሳድረኝም ብዬ አለቅም። ግን በውስጤ እግዚአብሔርን በጣም እንትን እላለሁ። ማለት ጸሎት የማደርግ ሰው አይደለሁም፣ ግን እግዚአብሔር የኔን ሳይሆን እሱ እንደ ቸርነቱ እሱ ከኔ ጋር ነው ብዬ ሁሌ ማምናለሁ። ለሁሉም ነገር ምንም ችግር ቢገጥመኝ እኔ ቤተሰብ ጋርም ሁኝም እሱ አሁን እከል ያለልኝ ይላል። ቤተሰብ ጋርም ሆኖ አገር ቤትም ሆኖ ማለት ነው። እኔ በሰው መቼም ቢሆን ተደራድሬም በሰው እምነት ጥዬም አላቅም። አላምናቸውም ልልሽ አይደለም፣ ግን አሸናፊው እግዚአብሔር ነው እንጂ ሰው ከሌ ወንድም አለኝ ምን አለኝ ስለማለት በጉልበት በኃይል አይደለም። አሸናፊው እግዚአብሔር ነው። ጨለማ ገፎ ብርሃን የሚያመጣው ፈጣሪ ነው እና ምንም አልደነገጥኩም። በመጀመሪያ ሴትዮዋን ሳነሳ ስጥል የወራሴ ንጽህና ለመጠበቅ ያክል እኔ ኮሮና እንደሆነ አላውቅም፣ ግን ግላብስ ለብሳለሁ ማስክ አደርጋለሁ ማለት ነው። በማጸዳዳቸው ነገሮች በክሮሎክስ አጸዳዳለሁ ያንን ጀምሬ። ምክንያቱም ከቤት እንደገባ ባላቅም በዚህ ዱባይ ከገባ ጀምሮ ምንም መቼም ይሁን በኮሮና በክሮሎክስ ማጽዳት ጀምር ያለው ማለት ነው። እንዳለ በፍጹም የማውቀው ነገር የለም እና ስለደበቁኝ ደግሞ በጣም ተናድቻለሁ እንጂ ሌላ ትልቁ ነገር ቢኖር በራስ መተማመን ነው። አልችልም ብሎ ማለት ሳይሆን እችላለሁ ማለት ትልቅ ነገር ነው። እንደኔ ላሉት እህቶች ደግሞ በራሳችሁ ተማመኑ፣ ጎበዝ ሁኑ፣ ጸሎት አድርጉ ነው የምለው። እኔ ከዚህ ይሄ ከቤት ከገባ በኋላ ሁሌም ጸሎት አደርጋለሁ ማለት ነው። እዛም በፊት ግን ተነስቼ ስልኬን ነበር መከፍት እንጂ ሰላም አሳድሬ ወይም ሰላም አውለኝ ብዬ አላውቅም። ጠንካራ ሁኑ፣ በራሳችን መተማመን። እኔ ቢይዘኝም ምንም አልሆንም፣ ሐኪም ቤትም አልገባም፣ ራሴ እንደዚህ አስተማማለሁ ብዬ ነው ራሴን በራሴ ማለት ነው ያዝናነውት ያበረታተውት። ከሌላም ከቤተሰቦችም ከአንቺም ከጓደኞችም የሚበልጥ ማለት ነው ራሴ ጠንካራ በጣም ማለት ነው። ራሴ ባልገልጸው ምንም አይነት እሸንፋለሁ ብዬ ከውስጤ ምንም የለም። ይዘኛል ብዬም አላምንም አልያዘኝምም። እና በራሳችን መተማመናችን ግዴታ ነው። ራሳችን ማጠንከር፣ ራሳችን ጎበዝ መሆን አለብን። እኔ ሲጀመር ኮሮና ባይገባ ማለት ነው በጣም ጸየፋቸዋለሁ። እነሱ ዝም ብሎ ትሪኪ ምርኪ እንደዚህ ምናምን ስለሆነ እንደሆነ ባላቅም
በባዶ እጅ ብዙ አንበለቋቁሳለሁ። ይሄ በባዶ እጅ የምታነሺው አለ፣ ተጸይፈሽ የምታነሺው ቆሻሻ አለ። እሷን በባዶ እጅ አጥቢያት አላቅም፣ ግን እግዚአብሔር ይመስገን ብቻ። እኔ ከዚህ ላይ እኔ ጎበዝኩኜ ነው፣ እኔ ተጠንቅቄ ነው አልልም። እግዚአብሔር ነው አንደኛ የእነሱን ክፋት አይቶ እነሱ ራሽን ጠብቂ እንደዚህ ብያላሉ። አሮጊቷ ከሞተች በኋላ ነው ራሳችሁን ጠብቁ ይሄን አድርጉ ያሉት ማለት ነው። ግን እነሱ ሳይነግሩን በፊት እኔ ጥንቃቄ አደርጋለሁ። ይሄ በሽታው ነው ብዬ ባላስብ ባልጠረጥርም ራሴ እንደዚህ ምናምን ነገር ቀር ስለሚለኝ ግላብሶቹንና ማስክ ምንጊዜም አደርጋለሁ። በዛ ላይ ክሮሎክስ በጣም በውስጤ እየገባ ድፍትፍት አድርጌ እጠቀማለሁ፣ በማጥባቸው በማጸዳቸው በኩል ማለት ነው። እና ትልቁ ነገር ራስን ማሳመን፣ ጎበዝ መሆን፣ በራስ መተማመን፣ ጠንካራ መሆን ነው። እኔ እንደምነግርሽ ምንም አልመሰለኝም። ያው ብቻ ስለዳበቁኝ ተናድጄ በጣም ራሴን አሞኝ ነበር። በልክም አንድ ቀን አላጸዳም ብዬ ሳላጸዳ ዋልኩ ተኝቼ ማለት ነው። ለምን ስለደበቁኝ፣ ለምን ደብቀው እያወቁ ተጠንቀቂ እንኳን ለምን አይሉኝም ብዬ ነው። ቀጥል። ስለ ጓደኛዬ ደግሞ ስነግርሽ ማለት ነው፣ ጓደኛዬን ነግራታለች እንዳለባቸው ማለት ነው። ያው ህፃኑ ልጅ በአብዛኛው የምትይዝ እሷ ናት፣ እኔም አልፎ አልፎ ይዘዋለሁ። ግን ህፃኑ ልጅ እንዳለበት ብቻ ተነግሯታል። ትልቁም ልጅ እንዳለበት ሰምታለች። አሁን ነው የምትነግረኝ ካለፈው በኋላ ማለት ነው። እኔ አሁንም ነገረችኝ። ቅድምም ከእግዚአብሔር በታች ራሴን እጠብቅ ነበር። ይህን የራሴን መጠበቂያ ሳይሆን ዋናው ፈጣሪ ሲያይሽ ነው፣ ከነደደ እሳትም ያወጣል እግዚአብሔር። እና እኔ ብቻ ነው እንዳትሰማ ተብዬ ተደብቄው የነበረው። ራስ በራሳቸው ይተዋወቃሉ። ለዚችም ነግራታለች። እንዳትነግሪያት ብለኝ ነው እንጂ እኮ እንዳላውቃለሁ እንደዚህ ያለች። እቺ ደግሞ እዛ እንትን ብላ እኔ መጣ ትሞጣሞጣለች። ጉንፋን ያዛቸው እንጂ ምን የለም ምን የለም ትላለች። አሁን ደግሞ በራሷ ጊዜ ነገረችኝ። ግን እኔ ነገረችኝ ያልነገረችኝ ምንም ቅር አይለኝም። ሰዎቹን ድሮም ቦታ አልሰጣቸውም። ስራዬን አንገቴን ደፍቼ የመጣሁት ለስራ ነው። ስራዬን እሰራ ነበር እንጂ እንደዚህ መቀላመድ መግባባት ምናምን ነገር የለም። ሁሌም አዲስ ነኝ ለነሱ እና ለዚች ነገሯት። ግን ለዚች ቢነግሯትም የተለየ ከኔ የተለየው ነገር ራሷ እንድጠብቅ ያደረጉላት ነገር የለም ማለት ነው። አሁን ምንተኛው ከአንድ ክፍል ነው ለእሷ ነገሯት። ለእኔ ያልነገሩኝ እሷ ከያዛት እኔም ይይዘኛል፣ ወይም እኔ ካለብኝ እሷን ይይዛታል። ከዚህ ላይ ለእሷ እንዳለ ቢነግሯትም እሷ ራሷን የምጠብቅበት የተለየ መንገድ የተለየ ነገር ያደረጉላት የለም። ብቻ እሷ እንዳሰማ ብለው ለእኔ ሚስጥሩ ተደብቆ አሁን ነው የተነገረኝ ማለት ነው። ግን እኔ ቅር አላለኝም። ምንሽ ሰው እንደመሆን ያንጻል ለምን ደበቁኝ እኔ ከቤተሰብ እንትን አይደለሁም ወይ ብዬ በጣም ተናድጃለሁ። እንጂ ደግሞ ሲበዛ ሲጀመር እናንተ ስነግራችሁ ለአንቺ ራሱ መብሬ የነገርኩሽ አሮጊቷ ከሞተች ጀምሮ ነው። ምክንያቱም እኔም ተደብቄያለሁ አላውቅም እሱ እንደሆነ ማለት ነው። እረ እባካችሁ ምንድን ነው የያዘ ስለ ምንም የለባትም ሐኪም መጡ ምንም የለባትም አለ ይላሉ። እና ለአንቺ ስነግርሽ እንደዚህ ለጓደኞቹ በቃ አንድ ነገር በሆነም እንኳን እንደዚህ መናገር አለብኝ ብዬ ነው። ለአንቺም ለቤተሰብም ለማንኛውም ሰው እኩል ነው የተናገርኩት አሮጊቷ ከሞተች በኋላ ማለት ነው። ዞሮ ዞሮ ችግር ቢመጣስ ማለት የባሰ ነገር ቢያገኘኝስ ብዬ ነው እንጂ ፈርቼም አይደለም። ማለት በራሴ እተማመናለሁ። እኔ ደስ ይለኛል በራስ መተማመን። አልችልም ሳይሆን እችላለሁ ብሎ የሚመጣውን ነገር በጸጋ አሜን ብዬ መቀበል በጣም ደስ ይለኛል ማለት ነው። ከያዘኝ በኋላ እንኳን ማንጎራጎር ማለቃቀስ ደስ አይለኝም። እናም ይሄ እግዚአብሔር ላንቺ ብሎ እስከመጣ ድረስ ይሄ ከሀገሬም ቢሆን እግዚአብሔር ከፈቀደው አላመልጥም። ምክንያቱም በዚህ ቤት ብቻ ሳይሆን በየትኛውም ዓለም ያለ ነው እና አሜን ብዬ እቀበላለሁ ብዬ ነው እንትን ምለው እንጂ እና በጣም እኔ ራሴን በመግለጽ በጣም ጠንካራና ጎበዝ ነኝ ብዬ ነው እንትን ምለው ምልሽ። ያው እጠቀማለሁ። የምጠቀመው ደግሞ ስለምጸየፋቸውም ጭምር ነው ማለት ቆሻሻ እንደዚህ ምናቸው መቼም አልነግርሽም። የነሱ ነገር ምኝታቸው ምናቸው ቆሻሻ ማለት ነው። ትላልቅ ዩቲዩበሮችን ሚዲያ መከታተል ነበር በፊት ማለት ነው። ስለምከታተል ደህና ደህና ነገሮችን በደንብ እከታተላለሁ።
እና በሽታው ደግሞ ትልቅ ሰው ላይ እንደሚበረታ ስለማቅ ትልቅ ሰው ላይ የመቆየት ባህሪ ያለው ትልቆቹ የማሸነፍ አቅም አለው ስለሚባል እኔ ጀመረ ያ እንደዛ ሲትዩዋ አርጓት ማቀው እንደዛ ስትልህ ስላቸው ከዚህ በፊት ታማታቃለች ኮሮና አይደለም አሉኝ እንጂ እኔ ከትልቅ ሰው ላይ ትልቅ ሰው ላይ እንደሚበረታ እንደሚያዝ አቃለሁ ማለት በሚዲያ በኩል በምሰሙ ማለት ነው። እና ሲያማት እኔ ከበፊትም ጠርጥር ያለሁ እነሱም ቢሆንም እንደማይነግሩኝም አቃለሁ። ምክንያቱም እነሱም ደግሞ ሌላ የሚያስቡት ነገር ይኖራል። እኔ ከሰማች አትቀመጥም ብለው የሚሆን አላውቅም። እና ብቻ ግን ሁሉም ነገር ስለምከታተል ከትልቅ ሰው ላይ እንደሚበረታ ስለማቅ ጠርጥር ያለው ከበፊትም ማለት ነው። ግን ብጠረጥርም እሱ የለባትም ሐኪም ቤት ዳለች የለባትም ስላሉ አይደለም ብዬ የሆነ ትንፋሿ ምናምን የገባብኝ ነበር ስለምንታገላት ማለት ነው። ሴትዮዋ መተንፈሷ ታቃስት ነበር እንጂ እኮ እንደዚህ ኃይል በጣም አላት ጉልበት ማለት ነው። ትንፈራገጣለች፣ ትመታን፣ ትነክሰናለች። ትንፋሿ ደግሞ በጣም ነበር የሚገባብን። ግን እኔ ደግሞ በዛን ሰዓት ወደ ውስጥ አይደለም የሚገባ ወደ ላይ ያስታውቀኛል ስለሚወጣ በዛም ተሎ ብዬ ክሮሎክስ ነው መድኃኒት ይሄ ድፍትፍት አርጌ ክሮሎክስን አሽቼ የሆነ እንትን ነበረ እና እግዚአብሔር ይመስገን። ብቻ እንግዲህ እኔ ጠንካራ መሆን ነው ለሁሉም ነገር ከምንም በላይ በራስ መተማመንንና ራስሽን ጎበዝ ማድረግ ራስሽን ማበርታት ነው ብዬ ነው የማስበው እንደኔ ማለት ነው። ሰማችኋት አይደለ? እህታችን ጥንካሬዋ እዚህ ድረስ ነው፣ እምነቷ ማለት ነው። አሰባችሁታል? እኔ በጣም ደካማ ነኝ አለች። ቸር አሳድረኝ ቸር አውለኝ እንኳን አልልም፣ ነገር ግን ፈጣሪ አሁንም ቢሆን ከጎኔ ነው እያለች ነው ያለችው። ስለዚህ በእምነታችን ጠንካራ እንሆን፣ ሙስሊሙም ሆነ ክርስቲያንም ሆነ ሌላ እምነትም ተከታይ ሆነ፣ ዋናው በእምነታችን ጥንካሬ ይኑረን፣ በራሳችን ተማመን፣ አስፈላጊውን ጥንቃቄ እናድርግ። ከያዘነ በኋላ ማለቃቀሱ ዋጋ የለውም። እኔ ራሱ አረጊቷ ከሞተች በኋላ ነው ለቤተሰብም ለአንቺም ለጓደኞችም የተናገርኩት። ስለዚህ በፊትም አዳምጥ ነበረ የምታስተላለፉትን ፕሮግራም፣ በተለይ ደግሞ ትልቅ ሰው ላይ እንደሚበረታና ትልቅ ሰውን የማሸነፍ እንዲሁም የመግደል ባህሪም እንዳለው ስለማቅ እኔ ደግሞ ከዛ በፊት ጥንቃቄ አደርግ ነበረ። ጥንቃቄ የማደርገው በሽታው ይመጣል ብዬ ሳይሆን አረጊቷን ስለምጸየፋቸው ነው። በአጠቃላይ ሁለመና ነገራቸው አይመቸኝም። አርሲ ክርስቲውን እነሱ ስለሚበሉ ምን ስለሚያንበለቋቁሱ በቃ አይመቹኝም። ስለዚህ ጥንቃቄ የማደርገው ግላብ ለብስ ነበር። ሁሌም ቢሆን ገና ስጀምር ጀምሮ ግላብ ለብሳለሁ እና ጥንቃቄ አደርጋለሁ። ያፍ ጭንብልም እለብስ ነበር፣ ምክንያቱም አሮጊቷ በምትነፍስበት ሰዓት ትንፋሻ ወደኛ ነው የሚመጣው ምናምን አለች። ምክንያቱም እነሱ ናቸው፣ እሷ ናት እንግዲህ አሮጊቷን ቴኬር የምታደርጋት ማለት ነው። ስለዚህ የዚች እህታችን ጥንካሬ የዚህን ያህል ነው። እናንተም ልክ እንደዚች እህታችን ጠንካራ ሆናችሁ የሚገርመው ነገር አሁን ውጤቷን አውቀው እንኳን ማለት ነው ከኮሮና ቫይረስ ነፃ ነሽ አንቺ የለብሽም ተብላ እንግዲህ ከአንድ ቤት ሆነው እሷ የለብሽም መባል አስባችሁታል? ያለው ነገር ማለት ነው። ሌላው እስኪ የሐኪም ባለሙያዎች የሕክምና ባለሙያዎች ወይም ደግሞ የሐኪም ባለሙያዎች ይህንን ፕሮግራም የምትከታተሉ ካላችሁ ማለት ነው እንዴት ይች ልጅ አልተያዘችም በዚህ በሽታ ምክንያት እንዴት አልተያዘችም የሚለው ነው። በእርግጥ ብዙ አይነት መንገዶች አሉ፣ እኔ በራሴ የወሰድኳቸው ማለት ነው፣ እንዲሁም ደግሞ በማነብበት ሰዓት ያገኘኋቸው አሉ። እስኪ እናንተ ደግሞ ሀሳባችሁን ከታች አካፍሉኝ እላለሁ ማለት ነው። አካፍሉኝ ሳይሆን ለሁላችንም አካፍሉና ይች እህታችን አሁንም ቢሆን ቫይረሱ የለብሽም ተብላ ኮሮና ቫይረስ የለብሽም ተብላ አሁንም ቢሆን እዛው ቤት ነው ያለችው፣ አሁንም እዛው ነው እየሰራች ያለችው። ምናልባት ከአሁን በኋላ ሊይዛት አይችልም ወይ? በእርግጥ ከአሁን በፊት አላዛትም፣ እንግዲህ አሮጊቷ ሞታለች፣ ሁሉም ተይዘዋል። እሷ ግን የለብሽም ቫይረሱ ተብላለች። ከአሁን በኋላ የመጠቃት አትጠቃም ወይ በቫይረሱ አትያዝም ወይ በቫይረሱ? እስኪ ይህንን የሐኪም ባለሙያዎች የሆናችሁ እስኪ ምክር ለግሱን ዜጋ ማለት ነው። እኔ ከአሁን በኋላ ትያዛለች አትያዝም የሚለው ነገር ለራሴ ጥያቄ ይፈጥሮብኛል እና ይሄን ደግሞ ከሐኪም ባለሙያዎች ጋር ነው ያለውን ነገር ማወቅ ያለብን። እስኪ ይህንን ፕሮግራም ሸር እያደረጋችሁ እስኪ ለሁሉም ይሄ ይጠቅማል። ይህን ፕሮግራም ለሁሉም የሚጠቅም ስለሆነ ሸር አድርጉት። ትምህርት ማግኘት አለብን ሁላችን ማለት ነው፣ አይደለም እናንተ እኔ ራሱ ማለት ነው። ምክንያቱም አንድ ሰው ቤተሰቡ በሙሉ በኮሮና ቫይረስ ተይዞ ከነሱ ጋር አብሮ ኑሮ ማለት ነው እንግዲህ በንክኪ በርካታ ሰዎች ይያዛሉ፣ አይደለም ሌላው ቀርቶ እንኳን ማለት ነው በሰላምታ እንኳን ማለት ነው አይደለም አብረው እየኖሩ አብረው እየጠጡ አብረው እየበሉ
የተቃቀፉ ማለት ይችላል እና እንዴትስ ልጅቷ ሳትያዝ ቀረች የሚለው በዚህ አጋጣሚ እንግዲህ የልጅቷ ጥንካሬ ይሄን ያህል ነው አሁንም ቢሆን ከቫይረሱ ነፃ ነሽ ተብላ ያንን ቤት ለቃ አልጠፋችም ይች ልጅ አልወጣችም እዛው ቤት ነው ያለችው በፈጣሪ አምናለሁ ምንም ነገር አይመጣብኝም ብላ ነው እንግዲህ ከዚህ በሽታ ጋር ራሷን ያጋፈጠች ያለችው ይችታችን ማለት ነው የሷን ጥንካሬ ሳላደንቅ አላልፍም እንዲሁም ደግሞ ለሷ አስተያየት የምትሰጡ ልጆች ካላችሁ እንዲህ ቢሆን እንደዚህ ነው ጥንቃቄ አድርጊ ያለው ነገር ይሄን ነው አሁን በይዝሽና ውጤትሽ ደና ቢሆንም ከዛው ስካውን ድረስ እነሱ ስካልዳኑ ድረስ በቫይረሱ ተጠቅተው ስካለ ድረስ ህፃኑም ባልየውም ሴትየዋም ልጆቹም ተጠቅተው ስካሉ ድረስ እንግዲህ ምናልባት አንቺንም ሊያጠቃሽ ይችላል ዛሬ ባያጠቃሽም የምትሉ ልጆች ካላችሁም እንዴ የተቀበረ ሰው እንኳን ቫይረሱ አለበት እየተባለ አይደል እንዴ እና በዚህ ሁኔታ ይችህታችን እስኪ ምንድነው ማድረግ ያለባት እስኪ ምክራችሁንም ከታች እንድትለግሱ እንፈልጋለሁ ጓደኛዋ ልጅግ በጣም ታንካራ ናት ያው ቪዲዮ ይረዝምብኛል ብዬ ነው እንጂ የጓደኛዋን ባሰማችሁ በሳቅ ተሞታላችሁ ማለት ነው ሳባዬ እኔ አለች ጓደኛዋ ስለሷ ጥንካሬና ግን አልፋ ተርፋ እሷ በእነሱ መኪና አንድ ቀን ብቻ ስለሄደች ያላት ፍራትና ሰውነቷ ትኩሳት በጨመረ ቁጥርና ራሷን በመማት ቁጥር ወይኔ ኮሮና ነው ይያለች በድንጋጤ በየቀኑ ስንት ኪሎ እንደመቀነስ አጠይቂኝ ብላኛለችና ቪዲዮ ይረዝምብኛል ብዬ ነው እንግዲህ የሷን ያላቀረብኩት የ5 የ6 ደቂቃ ነው ስለዚህ ያለው ነገር ይሄንን ይመስላል ሐሳባችሁን አደራችሁን ኮሜንት ላይ እንጠብቃለን ሁላችንም ሁላችሁም ይሄን ፕሮግራም የምትከታተሉ ኮሜንት ላይ ሄዳችሁ ማየት አለባችሁ ምናልባት ነገ ጧት እናንተ ጣፈንታ እናንተ ብትያዙስ ምንድነው ማድረግ ያለባችሁ የሚለውን እንግዲህ ምክር እንድትወስዱ ወይንም ደግሞ እንግዲህ ጥንቃቄ እንድታደርጉ ማለት ነው ስለዚህ ይሄንን ቪዲዮ ሁላችሁም ሼር አድርጉ አደራ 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 በእናታችሁ ሼር አድርጉ ሁላችሁም ኢትዮጵያውያን እንድትጠቀሙበት ስለምፈልግ ማለት ነው አንደኛ እንደ ልጅቷ ጠንካራ ሆኖ ብዙ ነገሮችን ከፈጣሪ ጋር ሁሉን ነገር ማራመድ እንዳለባቸው ሲቀጥል ራሳቸውን ጥንቃቄ ማድረግ እንዳለባቸው ሌላው ደግሞ እንኳን ከበሽታው ነፃ ሆኖ እንኳን ድጋሚ ዛቤ ሲቀመጡ በበሽታው የመያዝና ያለመያዝ እድል ያጋጥማቸዋል ወይ የሚለውንም የምታውቁ ልጆችም እባካችሁን ከታች በኮሜንት አስፍሩልኝ እላለሁ ስለነበረን ቆይታ እጅግ ከልብ አመሰግናለሁ እወዳችኋለሁ ሰላማችሁ ይብዛልኝ ቻው ሰላም ፍቅር ለሀገራችን ኢትዮጵያ ለህዝቦቿ